አምሮ ሚታሪ ማስተዋወስ ውድድር ጨዋታ በቃና 10ኛው ምራፍ 3ኛው ዙር ውድድራችን ለማካሄድ እንደባለፉት ሁለት ሳምንታት ባህር ዳር ከተማ ውስጥ የሚገኘው ክሪፕቶ ሪዞርት ተገናኝተናል። ተወዳዳሪዎቻችን እንዴት ናችሁ? ሰላም ነው? እስቴ ቡድን ስማችሁን ንገሩኝ። ከእናንተ ልጀምር። የቡድን ስማችሁ? ኤክስ ኦ እሺ። ቢሃም እሺ። እናንተ? ኮኮ። አሪፍ። እሺ ጋይስ ጨዋታችንን ከመጀመራችን በፊት ያው እንግዲህ እኛ ቃና ቲቪ ላይ የምንሰራቸው 9 የሆኑ ኦሪጅናል ኮንቴንት ምንላቸው ወይንም በራሳችን ተዘጋጅቶ የሚቀርቡ ያው ደብድ ኮንቴንቱም የራሳችን ቢሆንም በራሳችን በአማርኛ ደግሞ ተሰርቶ የሚቀርቡ ሾዎች አሉ። ሶ እነዚህ ሾዎች ነው ማሳያችሁ 9 ናቸው። በተርታ መጥራት ነው ዘ ትሪክ። ሶ ከተዘበራረቀ ነጥብ አያዝላችሁ። ስለዚህ በትኩረት ሰጣችሁ ማየትና በተርታ ለኔም ጠርቶ መናገር ነው ማለት ነው። እሺ እኔ ስዋይፕ አረግላችኋለሁ። ይታያችኋል አይደለ? ኮኮ እንደዚህ ባረገው እሺ። ያው ጥያቄ ካለሽ እንጠይቃለሽ። ኦኬ መጀመሪያ እንትን ነው ምናየው ግን ኖ ስም የሾዎቹ ስም አለ አይደለ? ሾዎቹን በተርታ መጥራት ነው። ሳጂ የጨዋታው አዎ። ስለዚህ እኔ በማሳያችሁ ተርታ መጥራት ነው ያለባችሁ። ተግባባን? This is the first one, this is going to be the second, this is going to be the third ማለት ነው going forward. እሺ ተስማምተናል? ሌላ ጥያቄ አላችሁ? እሺ እንግዲህ በተርታ ያው እኔ መጀመረ እንደ ክሉ ልስታችሁ መጀመረ ከስራ በኋላ አለ መጨረሻ አብሮ ፒተር ነው ያለ 7 ነው መያዝ ያለባችሁ ማለት ነው። በቀላሉ ነገርኳችሁ አቀለልኩት ማለት ነው ነገር አረለ መልካም እንደን እንግዲህ ከዚህ በኋላ አንድ የተቀመጠላችሁ ዲስትራክሽን አለ። ዲስትራክሽን ተጫውታችሁ ስትመጡ በተራ በተራ ለኔ መልሶ መናገር ነው። መልካም እንደን ለሁሉም ቡድኖች ጨዋታችን ጀምረናል። ሶስት ድር ጨዋታ በቃና 10ኛው ምራፍ 3ኛ ዙር ድራችንን የመጀመሪያ መልሳችሁ ልቀበል። እሺ ስማችሁ ኮኮ ነው? ለምን እንዳላችሁ ትነግሩኝ ይችላልላችሁ? የድመቴ ስም ነው። የድመቴ አንተ ምንም ድመቴ ታም ተወደደሽ? ድመቴ ተወደደሽ? አንተ የድመቴ ሻ ነው ስለማቆም ደቤት እንሳለ እኔ ብቻ ነው ከድመቴ ሻ ከምድ ከድመቴ ሻ ስስ እንዴ ምን እንደዛው ነው ድመቴ ይከብዳል የሚያስብ አይታወቀ ደስ ያለ አረ መልስ እስቲ መልሱልኝ። 9 የሆኑ የቃና ፕሮግራሞችን ነገር አሳይቻችሁ ነበር። እስቲ ንገሩ።
ከስራ በኋላ መጀመሪያ ሁለተኛው ስፖርት ዘይታ ሶስተኛው የጥበብ አፍታ አራተኛው ቃና ጃምስ አምስተኛው #time ስድስተኛ #ሽቀላ ሽቀላ ሰባተኛ ሆፕ ስምንት ህይወቴ ዘጠኝ አምሮ ፒተር ኦኬ በጣም ጥሩ እምትወጂ የቃና ሾው ምንድነው ከስራ በኋላ ሆፕ ኦፕን ለምን ሙዚቃ ደስ ይለኛል ያዝናናኛል ፈታ ያረጋኛል ማለት አንጂስ ዲስከስ የሚያደርጉበት ነገር በጣም የሚያስጠኝ አሪፍ እሺ እስቲ ንገሩኝ ዘጠኙን በተርታ ትክክል ንገሩኝ ከስራ በኋላ ስፖርት ዜታ የጥበብ አፍታ #time መሀል ላይ ያለቀው ሙቪ ነው የሚተላለፍ ሙቪ ነው እሺ ከዛ #ሽቀላ #ሽቀላ ሆፕ ህይወቴ አምሮ ፒተር አሪፍ ኦኬ ከቃና ሾዎች ምን ነው የምትወጁ #ሽቀላ ደስ ይለኛል #ሽቀላ አመሰግናለሁ ምን እንደዛ እንደዛ ነው እኔ ስላልሉ አይደለም አርነ ይወጣችሁ ይያላችሁ አላችሁ አሪፍ ጥያቄው እንግዲህ 9 ኦሪጅናል ኮንቴንት ምንላችሁ ወይንም ራሳችን አዘጋጅተን እናቀርባቸው ፕሮግራሞች ናቸው በቀደም ተከተል ልትነግሩ ነው የነገርኳችሁ ነገሮች እስቲ በቀደም ተከተል እንደኛው ከስራ በኋላ እሺ ሁለተኛ ስፖርት ዜታ እሺ ሶስተኛ ቃና ጂም ቃና ጂም አራተኛው ቆይን ለፎና አምስተኛው #time እሺ ከዛ #ሽቀላ ከዛ ሆፕ ከዛ ህይወቴ ከዛም ኮምፒውተር አራተኛው እንደ ነበር እሺ ታይም አለቀ 10 ሰከንድ እንስታችሁ እሺ እንትን የጥበብ አፍታ አራተኛ የጥበብ አፍታ አሪፍ እሺ እንቆች በሁለት ይመደባሉ የከበሩ ድንጋዮችና ከፊል የከበሩ ድንጋዮች ተብለው በእነዚህ ውስጥ ደግሞ የራሳቸው ሆኑ ከፍልፋዎች አሏቸው ሰው እነሱን የሚያሳይ ይኸው አንድ ደቂቃ ሰጣችሁ ከእነንትኑ ነው ከነ ኦርደሩ ከነ ኦርደሩ አስራት ናቸው መካከል መልካም ድሮ ነው የሚቀጥለው ቴንክ ዩ ማስተዋወስ ድርጫታ በቃና 10ኛ ምራፍ 3ኛ ዙር ድራችንን ወባ ባህር ዳር ከተማ የሚገኘው ኮሪፍት ሪዞርት ያካሄድን ነው ኮኮ የድመትሽ ስም ቅድም አጣም ተመችቶኛል ምን አይነት ጌጦች ተወጃለሽ ሁለታችሁም ዲዛይነሮች እንደሆናችሁ ነግራችሁኛል አይደል አዎ እሺ ልብስሽ ላይ አሁን ልብስ ዲዛይን ላይ
የተለያየ አይነት አሁን እየተለመዱ መጥቷል አይደል? ኦፍ ኮርስ። አይ በተለያየ አይነት እንቆጭ ነው ያጌጦች ምን አይነቶች ነው እስቲ ዲዛይኖች ላይ መስጠት? ክሪስታሎች። ክሪስታሎች ተጠቅመናል። ብዙ ጊዜ ያገኙም እንጂ ላይክ ደግድ ያሳምራሉ። ያሳምራሉ። አንተስ ምን አይነት ጌጦችን ተጠቀማለህ ዲዛይን ላይ? ፈርጦች ምናምን እንደሱ የነገሮች ነው የሚጠቀሙ ዲዛይን። ዲዛይኒንግ እንዴት መረጣችሁ? መጀመሪያ ካንቺ ልጀምራለሁ። እኔ ኢንተረስቲንግ ነበር ከድሮም። ከድሮ? አዎ ደስ ይለኛል እንደዚህ ላይክ ፋሽን ነክ ነገሮች። በጣም አሪፍ። ኢንትረስት በኢንትረስት ጎበዞች። እኛ ጊዜ አብዛኛውን ጊዜ በቃ ይሄ ፓይለት ዶክተር እንደዚህ ምናምን መሆን የምንፈልገው ተብሎ እናድግና ይሄ መክሊታችንን ወይም ውስጥ ያለው ስሜታችንን ሳናዳምጥ ገብተንበት ጥሩ የማይሆኑ ውጤቶች ነው የሚመጣው አይደለ? እሺ፣ ስለዚህ እንቁዎች እንዴት ይመደባሉ? ጠይቃለሁ። እንቁዎች በከበሩ ድንጋይና በከፊል በከበሩ ድንጋዮች ይመደባሉ። እሺ፣ የከበሩ ድንጋዮች አልማዝ፣ ኤመራልድ፣ ሩቢ፣ ሰምፔር። እሺ፣ ከፊል የከበሩ ድንጋዮች ጥቁር ድንጋዮች፣ ጥቁር ቀይ ድንጋዮች፣ ቢጫ ድንጋዮች፣ ሮዝ ድንጋዮች፣ አረንጓዴ ድንጋዮች፣ ሰማያዊ ድንጋዮች፣ ቫዮሌት፣ ነጭ ድንጋዮች። ምን አይነት ጌጥ ነው የምትወጁ? ጌጥ ማለት ብዙ ነገር አክሰሰሪ፣ እንቁዎች ነው፣ ወርቅ ነው፣ ብር ነው? ምንም ነገር አሉት። አረ እሺ፣ አንተስ? ወንድ ወንድ ለነገሩ ከሰዓትና ከቀለበት ውጪ የሚያደርግ ነገር እውነት ነው አይደለ? ወርቅ ነው የምወደው። ወርቅ ነው። አዎ ያለንም እሱ ስለሆነ አይደል? እሱ ነው መጠቀም ያለብን። እሺ፣ እንቁዎችን እንደ የሚመደቡበትን ሁለት ካታጎሪዎች ነገራችሁ ነበረ። እስቲ ንገሩኝ መልሳችሁ ያሉትን አስራት። ኦኬ፣ የከበሩ ማዕድናት ውስጥ አልማዝ፣ ኤመራልድ፣ ሩቢ፣ ሳምፔር። እሺ። ኦኬ፣ ከፊል የከበሩ ደግሞ ከፊል የከበሩ ድንጋዮች ጥቁር፣ ጥቁር የከበሩ ድንጋዮች፣ ቀይ የከበሩ ድንጋዮች፣ ቢጫ የከበሩ ድንጋዮች፣ አረንጓዴ ድንጋዮች፣ እሺ፣ ሰማያዊ ድንጋዮች፣ ቫዮሌት ድንጋዮች እና ነጭ ድንጋዮች። እሺ፣ መልሶቹን እያሰባችኋቸው ነው? እየተጨነቃችሁ ትመስላለህ። አልተጨነቃችሁ? ምን ያህል ይዛችኋል? ሙሉ እንግዲህ ሀፋፍ ተከፋፍላችሁ እስቲ ንገሩኝ። አልማዝ፣ አልመንድ፣ ሩፒ እና ሲምፔር። እሺ። ከዛ ጥቁር፣ ቀይ፣ ቢጫ አይደለም፣ ቀይ፣ ጥቁር፣ ቀይ፣ ሮዝ፣ ቢጫ፣ አረንጓዴ፣ ሰማያዊ፣ ቫዮሌት እና ነጭ። እሺ። እንግዲህ አሁን ደግሞ የእንግሊዝኛ ቃላቶችና የአማርኛ ቃላቶች ፍቻቸውን ወይም እኩሌታ አጠቃቀማቸውን የሚያሳይ ሰንጠረዥ ነው ማሳያችሁ። 10 ቃላቶች ናቸው። ሁለቱንም ነው መልሱ ሲሰጥ አምባሳደር እንደ ራሴ ከኖርደሩ ነው።
ፕሮሚተር የማስተዋወስ ድር ጨዋታ በቃና 10ኛ ምራፍ 3ኛ ዙር ድራችን ያካሄድን ነው። እንዴት ናችሁ? አለን ዋናው እንዴት ነበር? አነቃችሁ ወይስ አስረሳ ተነነ ወይስ እንደንዲ ካስቆን ያስረሳ ይወከራል? ግን ካስካዛ አየር ሲያረጋ ነው እናቀዋ አታተነ ነው አተነ ነው። እሺ እስቲ ንገሩኝ አንተ ጀምር። እሺ አምባሳደር እንደራሴ እሺ ኮንፈረንስ ጉባኤ ክሊኒክ ቤተ ሐኪም እሺ ኮንስትራክሽን ህንጻ ስራዎች እሺ ኮሌጅ መካነ ትምህርት ጥሩ በጀት የገንዘብ ድልድል ኮምፒውተር መቀመሪያ ኤርፖርት የአየር ማረፊያ ሊቀመንበር ቼርማን ሊቀመንበር ካምፓኒ የግል ድርጅት። ኦኬ እሺ ዋና እንዴት ነበር? አሪፍ ነበር? አስቀያሚ ነበር? በጣም አስቀያሚ ነው። ምን ነው አክቹአሊ እንደስለምድ ስለፈለኩ ነው። በጣም ፈርታ ስለነበር ነው እንዴ? ባንዴ ነው እንዴ ታዲያ የሚለመድ? ምን አረገ? ካልደፈሽ ሳይመጥኝ እንደዚህ ይዞ ወደ ውስጥ ደፈከሽ? ብንፈራፈር አቤት የሚለኝ አጥቼ ይበቃ። እሺ አሁን ለመድሽ? አረ ለመድኩ ለምድ አይመስለኝ እንደዚህ አይነ። አሁን እንደዚህ አይነት ትሮማ ባይ ዘ ዌይ አንዳንዴ ሳይታሰብ ሰው እንደዚህ ለቀልድ ብሎ ምናምን ለመርፈቅ ሲሞክር አንዳንድ ሰው የምር ፍራት ይሆነና ከዛ በኋላ በቃ ዋው ውስጥ አይገባም ሁሉ። ግን አይ እንደዛ እንዳይሆን ዋ ካል ተደፈረ ደግሞ አይሆን። ልክ ነው ዋ ካል ተደፈረ አይሆን ሙሉ ከዛ ነው መለመድ አለበት አይደል እንዴ? ከአንተ ጋር ስንወጣ እናወራለን እና ደስ ይላል እናወራለን። እሺ እሺ እንግዲህ አልጠፋብሽም ብዬ እምነት አለኝ። እሺ ጠፍቶብሻል? ና ና ነሽ አልጠፋብኝ። እሺ አምባሳደር እንደራሴ ኮንፈረንስ ጉባኤ ክሊኒክ ቤተ ሐኪም ኮሌጅ መካነ ትምህርት እሺ እና ኮንስትራክሽን ህንጻ ስራ ቴንኪው ወል በጀት የገንዘብ ድልድል ኮምፒውተር መቀመሪያ እሺ ኤርፖርት አየር መንገድ ቼርማን ሊቀመንበር ኤን ፋይናሊ ካምፓኒ ድርጅት ድርጅት። እሺ መርሶቹን ምን ያህል ይዛችኋል? ሞር እሷ ነች ያሁን ትልንት እንዴት ነው የምትይዙት? እስቲ ንገሩ። እንደዚህ አይነት አሁን በዝርዝር ያሉ ነገሮችን ለመያዝ ትከፋፈላላችሁ ወይስ በዚህኛው ሳይድ እና በዚህኛው ሳይድ? አዎ እንደዛ ብለን የሞከር ነው። ግን ሞር ሸምድዳ ያዘችው እሷ ነች ያሁኑ። እሺ እሺ ጀምሩ። አምባሳደር እንደራሴ እሺ ኮንፈረንስ ጉባኤ ሶስተኛ ክሊኒክ ቤተ ሐኪም አራተኛ ክሊኒክ ኮንስትራክሽን ህንጻ ስራዎች ከአምስተኛ ደግሞ ኮሌጅ መካነ ትምህርት ስድስተኛው ስድስተኛው በጀት ብር ገንዘብ ገንዘብ ድልድል ስድስተኛው ኮምፒውተር መቀመሪያ ሰባተኛው ኤርፖርት አየር ማረፊያ ከኤርፖርት በኋላ ቼርማን እንትን ነበር ሊቀመንበር አስረኛው ደግሞ ካምፓኒ ካምፓኒ ድርጅት። ኦኬ አሪፍ። አሁን ደግሞ አራተኛ ዙር ላይ የአራዳ ቋንቋዎች እና ትክክለኛ አማርኛ ፍቻቸውን የሚያሳይ 15 የሚሆን የአራዳ ቋንቋ ቃላቶች እና ፍቻቸውን ነው የምሰጣችሁ እንድትይዙ። ያው
ተሬ ማስተዋወስ ድር ጨዋታ በቃና 10ኛው ምራፍ የ3ኛ ዙር ድራችንን ባህር ዳር ከተማ ወደ ሚካኤል ቤተክርስቲያን አካባቢ ነው አይደል እና ዋናስ ሬስቶራንት ይባላል አሳ በብዛት የሚበላበትና የሚገኝበት ቦታ ነው አይደል እዛ ተገኝተናል ከኮኮ የመጀመሪያ እንግዲህ ቡድን ተወዳዳሪዎቻችን እነሱ ናቸው ያራዳ ቋንቋ እንዴት ነው ትችላለህ በደምብ ስልታውራ ትጠቀማዋል ብዙም አንድ ተጠቀማው ተጠቀማው አሁን ያዝናቸው ቃሎች አሁን ያዝናቸው አንቺ ዘንድ እ ጨራሽ እሺ እስቲ አሁን ያው ጥያቄ ተጠይቋል ስለዚህ መልስ መሰጠት አለበት ንገሩ እሺ ዛፓ ፖሊስ እሺ ላቦሮ ሌባ ወመሽ ወጣት መሳይ ሽማግሌ እሺ ሾዳ ጫማ እሺ ትሴ ሴት እሺ ከተከመ ሰረቀ እሺ መቃ አንገት መጩ መቀማት እሺ ከ50 ሽማግሌ ሜጋ ጎበዝ ተማሪ ካንጋሮ ቋጣሪ አሪፍ እሺ እንግዲህ ያው ሌሎቹ ተወዳዳሪዎች ደግሞ የሚሉትን እንሰማና ምንና ይሆናል በጣም እንግዲህ ባህር ዳር ባጠቃላይ ጎጃም የሚታወቀው ስም በማውጣት ነው። ያንተን ስም ቀድም ስናወራ እንዴት ነው? ስም አወጣጥ እስቲ ለየት ለየት ያሉ ስሞች ይታወቃል። በብዛት አው ጎጃም ላይ እንደዛ ነው። ግጥም ምናምን ያለው ትርጉም ያለው አይደለ? እነት ነው። በጣም እስቲ እንዴት ነው ለየት ያለ ስም የምትለው ምንድነው? አንተ ይሳ ከራሴ ልጀምር የራሴን ነው ማለት ለሌላው ስለላ አሁን እኔ ሙሉ ስሜ ባንታ አምላክ ነው። ባንታ አምላክ እና በእኔ ጊዜ ነበር ፋዘር ህመም የጨጓራ ህመም የጀመረውና ላይ ከዛ ተነስተው ነው እኔ ያው ስጸነስ እንደዛ ወደ ፍጥረት ስመጣ ነው እንደዛ በእኔ ጊዜ እንደማል ባንተ ጊዜ እንደማለት ባንታ አምላክ ያለ ባንታ አምላክ ያንተ አምላክ ጊዜ ነው እንደዛ ይሆንኩ ለማለት ነው ለማለት እንደዛ በጣም የሚያስቁ ስሞች አቃለሁ የሚያስቅ ሳይሆን አለኪ ያዝናና ወጣ ያለ ሰዎችን አላቃቸውም በማሚ ባች ናቸውና የማሚ ፍሬንዶች ናቸው አንድ ክላስ ነው የነበሩ የተማሩ ምናምን ነገርና ያባታቸው ስም አለባቸው ነው አለባቸው ነው እሺ እና የልጆቹ ማን መሰለ መስራት አለባቸው መማር አለባቸው እሺ ማን ነበር ነው ወለ መስራት አለባቸው መማር አለባቸው ብድር አለባቸው የለም እሳ በጣም የሚያዝናና የዛ ቤት እንደዛ አይነት ነው ሁሌም የሚታወቀው እንደዛ አይነት ስም ላይ ነው አይደል አሪፍ እሺ ቀኑብሽ ምን አለ እሺ እንግዲህ አራዳ ቋንቋ ሰጥቻችሁ ነበር አይደለ? ያ ምን ያሉን ታስተውስታላችሁ? የራሴን ሁሉን ማስተውሳለሁ። እሺ ንገሪ። ላቦሮ ሌባ ዛፓ ፖሊስ ተሴ ሴት ወመሽ ወጣት ይመስል ሽማግሌ ደቀሰተኛ ሾዳ ጫማ እሺ ሾዳ ጫማ እሺ ተርዛት ቦከመ ሰረቀ መቃ አንገት መንጩ መስረቅ እንደወረደ ፋራ ከ50 ሽማግሌ እሺ ሜጋ ጎበዝ ተማሪ እንድ ፋይናሊ ካንጋሮ ቋጣሪ ናሪ እሺ ባቲ ዘዚና ሰላም ተራሱ እዚህ ተደግሟል አሪፍ አሪፍ እንዴት ነው ውድድሩ እንዴት አገኛችሁ አሪፍ ነው በጣም ደስ ይላል ዘና የሚያደርግ ነው እሺ ይተፍታታን እሺ ደስ ይላል ጥያቄውን መልስቱ ምስቲ 15 የሚሆኑ ያራዳ ቃላቶችን ወደ ኖርማል ወይንም ቀን ተቀን ስነ ስርዓት ያለው አማርኛ ልበል አይደል እሺ ታስተውታላችሁ እስቲ እሺ ሞክሩ ላቦሮ ላቦሮ ሌባ ዛፓ ፖሊስ ከዛ ሾዳ ጫማ ከሽደዋላ ሹዳ ከዛ እንት ትሴ ሴት
بوكما سرقة أمستني أنا ومش وطاف مسايش ما قل لي كذا كبوكما بولا أنت ما إنه دور ردة متي سلي كذا كامسا كامسا شما قل لي كذا كانغارو قاطاري مكابلنا مكا مكا انغت منچو منچو مكا كذا كانغارو ميغا ميغا ويم قلمي غوبس تماري كانغارو قاطاري بلن مكا شو شو ده چاما بلنا بلاچو اسرلت اسرلت ايش اوكي اون دغمو ام مثلوا አለች ኤም የእንግሊዝኛ አልፋቤት ነው አይደል እሱ በዛም ይጀምሩ 14 እንግሊዝኛ ቃላት ነው የምሰጣችሁ እሱን በኤም የሚጀምሩ ራሳችሁ በእጃችሁ ይዛችሁ ተመልከቱ ኦኬ እንትኑ ነው ምን ነው ማስተው ሱድር ጨዋታ በቃና 10ኛው ምራፍ 3ኛ ዙር ድራችንን አከደን ማገባደጃው ላይ ደርሰናል ኮኮ እንዴት ነበር ውድድር እስቲ አምሮን ፒተር ሲታይና ስትወዳደሩት ምን አይነት ልዩነት አለ ትንሽ ከብዳል ከብዳል ይያልሽ ነበር ከቅድም አይደል አንተ ሲ ደስ ይላል እክስፋን ብዙም በቲቪስቴ መዝናናት ብቻ ነው አሁን እዚህ ማሰነሽ ቻሌንጂንግ ቻሌንጁ ደስ ይላል ቻሌንጂንግ አለ አይደለ ትንሽ ይፈትናል መጫወቱ በተለይ በጣም ደስ ይላል ከመጫወቱ በላይማ ከዚህ በኋላ እንግዲህ ያው ማስተዋል ያለባችሁን ቁጥሮች ቀለማት እንደዚህ ፓተርኖች በህይወታችሁ ውስጥ ማስተዋል ያ ታሳድጋላችሁ አሪፍ እስቲ 14 በኤም የሚጀምሩ እንግሊዘኛ ቃላት ነበር የመጨረሻው ጥያቄ ንገር እኔ ጀምር ፈርስት ፓርት ነው ሙን እሺ ሞባይል እሺ ማን አሃ ማዘር ሚልክ እሺ ማግ ማት እሺ ማንኪ ማንጎ ማውንቴን ሞስኪቶ መሽሩም ማውስ አሪፍ እሺ እንግዲህ አዘጋጆቹ ጥታችሁን ይሰራሉ እስከዛ ድረስ ሌሎችን የሁለቱን ቡድኖች ደሞ ጥት ወይም መልስን ሰማና ከትንሽ ቆይታ በኋላ እንሰበሰብና ማን 50 ሺህ ብር ላሸልም የሚችል ያሸናፊዎች አሸናፊ ውድድር ላይ ለ10ኛው ምራፍ እንደሚደርስ አብረና ያለን መልካም እድል ለሁሉ ቡድኖች ታንክ ዩ አምሮን ፒተር እንዴት አገኛችሁት እስቲ ንገሩኝ በጣም ደስ ይላል ስታዩ ቲቪ ላይ አሁን ደግሞ ስትወዳደሩ ታውዘት አልጠበኩም ነበር ላይክ በዚህ ፍጥነት እዚ ይኖራል ብዬ አምታዩ ምንድነው ከኛ አምሮን ፒተርን ብቻ ነው ማየው ሌላ ላይክ ይሄ አንድ ሰዓት የሁለት ሰዓት የሶስት ሰዓት ምናምን አለ አይደል የሚታዩ ድራማዎቹ ማሚ እነሱን ታያለችና እነሱ ነገሮች የሚጠቁኝ ውጪ ጓደኞቼ ጋር ቺል ሳረግ ምናምን ላይክ ማሚ እስከ አራት ሰዓት ብቻ ነው የምታመሸው ምናምን ነገር ስለዚህ ለዛ ነው እሷ ስታመሽ በረም ትዝናኝበታለሽ ከዛ ገባለው ምናምን ነገር እንጂ አምሮን ፒተርን ነው ማየው እና በጣም ደስ የሚል ፕሮግራም ነው አም ሶ ሃፒ በጣም የፕሮግራም ተሳታፊ ስለሆንኩ አሪፍ ነው ብዙም ያው ፕሮግራም ነው አልከታተለው ግን ያው ስትወዳደረው እንዴ ነው ላይክ ስትወዳደረው እንዴ ነበር እንደ አው ከተበኩ በላይ ነው ትንሽ ከበድ የሚል ነገር አለ እኔ በጊዜ ሄዳለሁ ብዬ ነበር ትንሽ ግን ዙሩ ስለአለ እስካሁን ቆያለን አላልኩም አላልክም ነበር
እና ደስ ይላል እዚህ ያለው ካሜራማኖቹ እናንተም ክሩ ምናም ሁሉ ነገር ፈታ ያለ ነው ደስ ይላል ያው ከተጠበቀ ነው በላይ ነው ወጣት ስለሆነ ተስማምተን መዋል ቻለ አይ ወጣትነቱ ብቻም ሳይሆን ያው መግባባት መቻሉ በራሱ ትልቅ ነገር ነው እንደዛ ነው ማስበውና ደስ ይላል አሪፍ ነው እና መሰግናለሁ ወደ መልሳችን ወደ ገደለው ስንገባ ፋይናሊ እዚህ 14 14 በኤም የሚጀምሩ የእንግሊዘኛ ቃላት ነው የነገርኳችሁ እስቲ ነው ስራት Are they 40? No, I need them. Mango, monkey, mosquito, mushroom, mountain, mouse. Is she? Okay. Moon. See that, right? Moon, mother, milk, man, mat. Nothing. No, I can't see that. أنا إيش سنتني دارت سدستار؟ استي موكر قاعد قامي بالولين ينال اللي كتلاش. مانجو؟ مونكي؟ مونتين؟ مشروم؟ ماوس؟ إيشي؟ موسكيتو؟ أوكي سدستار. أنا أصلاً تنا بري مسلين جن. إيشي؟ وما استوسم للناجر مون؟ مازر؟ ميلك؟ مان؟ إيشي؟ مات؟ إيشي؟ نزين وما استوسم؟ نزين وما استوسم؟ إيشي؟ ያዘጋጆች ውጤት ይሰራና ከዛ በኋላ አብረንም እና ይሆናል ማናሽናፊ እንደሚሆን መልካም እድል ለእናንተ መመኛለሁ። እናመሰግናለን። ቴንክ እንዴት ነው? አለ እንዴት ነው? አምሮን ፒተርን ስታዩ ትመለከቱታላችሁ አይደል? አልፎ አዎ እኔም ሰምታይምስ አንዴ ስታዩትና አስተወዳደሩት ልዩነቱ እንዴት ነው? ስታዩ ቀለል ይላል። እንዴ ይሄን እንዴት ሳቱት ምናምን ብላችኋላችሁ እንዴ እንዴት እኔ እኮ በጣም ቀላል ነው ያላችሁት ጥያቄ አለ ስንመጣ ሌላል አይደል ትንሽ ይከብዳል ይከብዳል እስቲ ጥያቄ መጀመሪያ ጥያቄ በኤም የሚጀምሩ 14 እንግሊዝኛ ቃላት ነበሩ ንገሩት 14 ናቸው 14 ናቸው እሺ ሙን ማውንቴን መንኪ ማንጎ እሺ مشروم موسكيتو ماوس شي كذا ماب مان موبايل كموبايل ولا مادر ميلك ماج مات مات اوكي ميدي بتاعته يسرال كذا لي سبسب بلن ما انا شنافي ندميون አምሮን ፒተር የማስታወስ ውድድር ጨዋታ በቃና 10ኛው ምዕራፍ ማገባደጃ ወይም ማጠናቀቂያ የሆነውን 3ኛው ዙር ውድድራችንን ወብ በሆነችው ባህር ዳር ከተማ ኩሪፍቱ ሪዞርት አካሂደናል ጨርሰናል ማን ያሸነፈ ይመስላችኋል እጅ አውጡ ወይም እንደዚህ ነው በሉ መብታችሁ ነው ማን ያሸነፈ ይመስላችኋል እና ኮምፒውተር የሚያጠያይቅ ነገር አለ እናንተ ናችሁ እሺ ውጤቱን ለሁላችንም ለተመልካቾቻችንም እንዲረዱት ከአምስተኛው ዙር ጀምሮ እናገራለሁ። አምስተኛው ዙር ላይ ያው ኮኮና እነሱ እኩል ሙሉ በሙሉ መልሰዋል። እናንተ ትንሽ ሁለት ቃላቶች ስታጫዋል ወይም ረስታጫዋል። ወደ መጨረሻ ላይ ያቺ የማፕ ነው መሰለኝ ማፕ የምትለዋን ቃል ወይ ሁለት ቃላቶች ተረስተዋል። እሺ እሱ አለ። አራተኛ ላይ ስንመጣ ያው ጎን ለጎን ያሉ ያራዳ ቋንቋዎችን ነበር በአብዛኛው ጊዜ እኔ ለምን እንደሆነ እንጃ ደቀሰና ትንን ደቀሰ በጣም የተረሳ ነገር ነው አክሮስ ዘ ቦርድ እና ግን ያው ተመጣጣኝ ሆኖ በግድፈቶች መካከል እነሱና አንድ ሌላ ቃል ተረስቶ ስለዚህ ሁላችሁም ነጥብ አልተያዘላችሁ ማለት ነው እዛኛው ደግሞ ሶስተኛውም ላይ ስንመጣ ካምፓኒ የሚለውን ነገር ትክክለኛ ፍቺው የንግድ ማህበር ነው የንግድ ማ የግል ድርጅት ካምፓኒን ደሞ እንደሆነ የንግድ ድርጅትም ያለ ቲም አለ ስለዚህ እሱንም እንግዲህ እንዴት ነው ምናየው ማለት ነው ሁላችሁም እንደሳታችሁት ይቆጠራል ማለት ነው ስለዚህ እስከ ሶስተኛው ድረስ ያው እነሱ አንዳንድ ይዘው ነጥብ እየመሩ ነበር ማለት ነው ታዲያ መጀመሪያ ጧት ላይ ያለ ኤነርጂ አሪፍ ነው አይደለ ጧት ላይ የሚሰጡ መርሶች በደንብ ሙሉ ናቸው አይደለ ሶ እነሱን ደግሞ ያን ነገር በማድረግ ሁለተኛ ዙር ላይ ኮኮች ድራም ሮል አታርጉ እሺ እሱ ምንድነው አንድ ብቻ በመሳ እሱ ምንድነው ቢጫና ሮዝን በማቀያየር ብቻ ሌላውን በሙሉ በመመለስ መሪነቱን ይዘውታል ሶ አንደኛው ዙር ነው
የመጨረሻ ሙሉ ለሙሉ አሸናፊ የሚያደርጋቸው ማለት ነው። ማን ያሸነፈ ይመስላችኋል? የሰስፔንስ ነው አይደለ? ለምንድን ነው ቃና ጃምስን ያረሳችሁት እናንተ? ቃና ጃምስን አላላችሁ? ቃና ጃምስን ረስታችኋል አይደለ? ሶ እሱን በመርሳታችሁ ያው እናንተ ተወልቃላችሁ። እናንተም ደግሞ የሆነ አንድ ያረሳችሁት አለ ያቀያየራችሁት በቀደም ተከተል ስል ሶስተኛና አራተኛውን ፍሊፕ አርጋችሁ ነው አይደለ? የጥበብ አፍታና ቃና ጃምስን አቀያየራችሁታል። ስለዚህ ባይ ዲፎልት ኮኮ ሙሉ ለሙሉ በመመለስ ወደሚቀጥለው ያሸናፊዎች አሸናፊ ዙር በማለፍ ከዛም ደግሞ በዚህኛው ዙር ውድድር 6000 ብር አሸናፊ በመሆናችሁ በጣም ደስተኛ ኮንግራቹሌሽንስ እንላለን። እንኳን ደስ አላችሁ። እንገናኛለን በሚቀጥለው ሳምንት። እንግዲህ በየትኛውም የህይወት መስክ የምትተዋወቁ ሰዎች፣ ፍቅር ፍቅረኛ ሙሽት ሆኑ ይችላልላችሁ፣ የቤተሰብ አባላት፣ የሥራ ባልደረባ፣ በየትኛውም የህይወት መስክ የምትተዋወቁ ሆነ ጥንድ ይሆናችሁ መጣችሁ የማስተዋወስ ችሎታችሁን ወደ ሽልማት መቀየር ትችላላችሁ። የአምሮን ፒተርን ቤተሰብ እንድትሆኑ ጋብዛችኋለን። እስከሚቀጥለው ሳምንት መልካም ጊዜ።